በስማም በቃ አሁን ደላላ ሁን ካንተ። አረ በለው፣ እኔ ማመን ያቃተኝ እውነት። እንግዲህ ምን ይደረግ እድልዬ፣ እንደዚህ ነው እንጂ። ቆይ አንዴ እስኪ። ሄሎ፣ ከ43 አይሆንም። በተነገረው ዋጋ በለው በለው። አዎ እና ድልዬ እንዴ? አረ አሪፍ ነው። ብሩክን አወቀው? ብሩክ አብረን ስንሄድ የሆነ ጊዜ የወደቀው ማለት ነው። አንቺ እሱ የወደቀበት ቦታ እኮ አይን ቦታ ነው። አይን 1.4 ራሱ አይሸጥም። በጣም አሪፍ ቦታ። በቃ አሪፍ አሪፍ። ኧረ ስለ ብሩክ እያወራሁ ነው። እሺ አሪፍ። በቃ እና አስታወስከው? ከ60 ከ98 ከ60 በስማም፣ በዚህ አያያዝማ እኛንም ትሸጠናለህ። አዎ በቃ የማችለው ነገር የለም። መልክ ብዙም የላትም ግን፣ አዎ የማችለው ነገር የለም። አንቺ ጅራት ትሻልሻል። አዎ ምን ነው? እሺ ማዘር፣ በቃ ይዣት እመጣለሁ። ተያዥ፣ እኔ እሆናለሁ። አትጨናነቁ። እሺ ማዘር፣ እሺ ስራ አገኘሁልሽ።